ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። እንደምን አላችሁ ተማሪዎች? ይህ የ10ኛ ክፍል የሂሳብ ጥያቄ መስሪያ ክፍለ ጊዜ ነው። ያለነው ዩኒት 1 ላይ ነው። ሪሌሽንስ ኤንድ ፈንክሽንስ የሚለውን ጥያቄዎች የምንሰራበት ክፍለ ጊዜ ነው። ስለዚህ ፓርት 1ን አልጨረስንም። በፓርት 1 ላይ ሌሰን 7 ነው። እስከ ሌሰን 6 ድረስ 13 ጥያቄዎችን ሰርተናል። ዛሬ ከ14ተኛ ጥያቄ እንጀምራለን ማለት ነው። ጥያቄውን ልጻፍላችሁ። ኦኬ ተማሪዎች፣ 14ተኛ ጥያቄ ዲተርሚን ኦል ዘ ፕሮፐርቲስ ኦፍ ዘ ፎሎዊንግ ሊኒየር ፈንክሽንስ። ሊኒየር ፈንክሽን ባህሪያቸውን ታውቃላችሁ። ዘ ግራፍ ኢዝ ስትሬት ላይን ነው ኤክሴፕት ዘ ቨርቲካል ስትሬት ላይን፣ ከቨርቲካል ስትሬት ላይን በስተቀር ማለት ነው። ስለዚህ የእነዚህን ቢሄቪየር በሙሉ ተናገር ነው፣ ጸባያቸውን ተናገር ነው። ምን ማለት ነው ጸባይ ስንል? ኤክስ ኢንተርሰፕት፣ ዋይ ኢንተርሰፕት፣ ኢንክሪዚንግ መሆኑን ዲክሪዝ እና ዶሜን ኤንድ ሬንጅ፣ እነዚህን ምን የመሳሰሉትን ፕሮፐርቲዎች መናገር መቻል ማለት ነው። ስለዚህ አንድ በአንድ ሶሉሽኑን እኔ ኦኬ። እንግዲህ ፕሮፐርቲዎች ስንል ቅድም በነገርኳችሁ መሰረት መጀመሪያ ማድረግ ያለብን we have to write the given equation፣ ይሄ ጀነራል ፎርም ኦፍ ሊኒየር ኢኩዌሽን ይባላል፣ into slope intercept form of equation of a line። ስለዚህ we have to solve for y ማለት ምን ማለት ነው? minus 2y is equal to minus 3x subtracting 3x from both sides of the equation minus 1 and subtracting 1 from both sides of the equation ይሄ ይመጣልናል። now divide both sides by negative 2 to solve for y. So this becomes y is equal to negative 3x over negative 2 plus negative 1 over negative 2 ይመጣል ማለት ነው። ይሄንን ሲምፕሊፋይ ስታደርጉት ወይም ስታቃልሉት y is equal to negative over negative ፖዘቲቭ ነው 3 over 2x negative over negative ፖዘቲቭ ነው ፖዘቲቭ half ይመጣል ማለት ነው። ስለዚህ ከዚህ የምንረዳው ነገር አለ። አንደኛ ስሎፕ ኢዝ ፖዘቲቭ። ስሎፕ which is m ብላችሁ የተማራችሁት is 3 over 2 is positive greater than 0 more። ፖዘቲቭ ከሆነ ደግሞ the graph or the line is increasing, it is an increasing function። ስለዚህ ስሎፑን ተናገርን፣ ኢንክሪዚንግ መሆኑን አሳየን ነው። ቀጥሎ ደግሞ ኤክስ ኢንተርሰፕት ኤንድ ዋይ ኢንተርሰፕት ኔክስት ፔጅ ላይ እንሂድ። ኦኬ አሁን ደግሞ ተማሪዎች ያገኘነው ኢን ስሎፕ ኢንተርሰፕት ፎርም ኦፍ ኢኩዌሽን ኦፍ ኤ ላይን ዋይ ኢዝ ኢኳል ቱ 3 ኦቨር 2 ኤክስ ፕላስ ሃፍ የሚለውን አግኝተናል። ይህንን እንግዲህ በቀጥታ ዋይ ኢንተርሰፕት ቢ ብላችሁ የተማራችሁት ነው። ዋይ ኢንተርሰፕት ብዙ ጊዜ ሲምቦላይዝ የምናደርገው ወይም አሳይን የምናደርግለት ቢ ነው which is equal to this one half ማለት ነው። this is the value of y where the graph crosses the y axis። next x intercept ነው። x intercepትን ለማግኘት ደግሞ y must be 0። y must be 0 ማለት ይሄ 0 is equal to 3 over 2x plus half ማለት ነው። and this implies that 3 over 2x plus 1 over 2 is equal to 0። በመጀመሪያ get rid of the denominator። እንኳን ችግር የለውም የሃፍን መጀመሪያ ብንወስደውም ችግር የለውም፣ ግን በሁለት አባዙ። ሁልጊዜ ዲኖሚኔተር ካለ by the LCM of the denominator ስታበዙት with integers ትሰራላችሁ። ስለዚህ multiply by 2 3x plus 1 is equal to 2 times 0 is 0። ይችን እንድታውቁ። ስለዚህ 1ን አቻግሯት 3x subtracting 1 from both sides is equal to negative 1 ይመጣል። divide by 3 ስለዚህ x equal to negative 1 over 3 ማለት ነው። ይሄንን በፖይንት ስገልጹት in point form ስገልጹት when x is negative 1 over 3 the value of y is 0 ማለት ነው። ስለዚህ x ኢንተርሰፕትን ማግኘን በዚህ መግለጽ ትችላላችሁ፣ በፖይንት ፎርም መግለጽ ትችላላችሁ። እዚህም y ኢንተርሰፕት በፖይንት ፎርም ስገልጹት or ምን ልንለው እንችላለን? when x is 0
ዋይ ኢዝ ሃፍ ማለት እንችላለን። ይሄ በፖይንት ፎርም ስንገልጸው ነው። ዋይ ኢንተርሰፕት ሃፍ ነው ማለት ኢት ፓስስ ትሩ ዘ ፖይንት 0 ኤንድ ሃፍ ማለት በፖይንት ስንገልጸው። እንግዲህ ግራፉ አቅጣጫው እንዴት እንደሆነ በኤክስ ኢንተርሰፕት እና በዋይ ኢንተርሰፕት እነዚህን ሁለቱም ፖይንቶች ብቻ በመጠቀም ግራፉን መስራት እንችላለን። ስለዚህ ኢት ኢዝ አን ኢንክሪዚንግ ፈንክሽን ሊኒየር ነው። ስለዚህ ስሎፕ አግኝተናል፣ ዋይ ኢንተርሰፕት አግኝተናል፣ ኤክስ ኢንተርሰፕት አግኝተናል። ዛትስ ኦል አባውት ዘ ፈርስት ዋን ኤ። እዚህ ላይ ሌላ የሚቀርበው ነገር ደግሞ ዶሜን ኤንድ ሬንጅ ነው። ዶሜን ኤንድ ሬንጅ እዚህ ላይ ተማሪዎች ያው ቀደም ብላችሁም በሌሰኑ ጊዜ እንደተማራችሁት ዘ ዶሜን ኦፍ ኤቭሪ ሊኒየር ፈንክሽን ኢዝ ዘ ሴት ኦፍ ኦል ሪል ነምበርስ። ማለትም ኤክስ ካን አክሴፕት ኤኒ ሪል ነምበር ማንኛውንም ቁጥር ይቀበላል ነው። ይቀበላል ስንል ምን ማለታችን ነው? ዊ ካን ፋይንድ ዘ ኮረስፖንዲንግ ቫሊዩ ኦፍ ዋይ ባይ ቴኪንግ ኤኒ ነምበር ኤክስ ማለት ያ ነው። ስለዚህ ዘ ዶሜን ኦፍ ዘ ሴት ኦፍ ኦል ሪል ነምበርስ የሚለውን ሪፕሬዘንት የምናደርግበት ሲምቦል አለ። ችን ደብል ባር አድርገን ሪል ነምበርን ነው የሚያመለክተን። ይሄ ሬንጃችን ደግሞ ለሊኒየር ፈንክሽን ኦል ሪል ነምበር ነው፣ አንድ ብቻ ከሆነ እስከሆነ ድረስ ዘ ሬንጅ ኢዝ ዘ ሴት ኦፍ ኦል ሪል ነምበርስ። ይሄንን ለምንድን ነው ይሄንን እንድል ያስቻለኝ ነው? ግራፉ ስትሬት ላይን ነው፣ ኢንክሪዚንግ ነው ብያቸዋለሁ። እስቲ ግራፉ ምን እንደሚመስል ላሳያቸው። ኦኬ እንግዲህ ይሄ ቨርቲካል አክሲሱ ዋይ አክሲስ ነው፣ ኤክስ አክሲስ ነው። ይሄ የምታውቁት ነው። እነዚህ ሁለት ፖይንቶችን ኢንተርሰፕቶችን ፕሎት አድርጋቸው። ወይን ኤክስ ኢዝ 0 ዋይ ኢዝ ሃፍ ይላል። ይሄ በአንድ ነው የኩት። ይሄ አንድ ማለት ነው፣ ይሄ አንድ ማለት ነው። እዚህ ኔጌቲቭ ዋን ነው፣ እዚህም ኔጌቲቭ ዋን ነው። ስለዚህ ወይን ኤክስ ኢዝ 0 ዋይ ኢዝ ሃፍ የምትለው ኤክስ 0 ዋይ ሃፍ እቺ ፖይንት ትሆናለች። ኤክስ 0 ዋይ ሃፍ ኤግዛክትሊ ሃፍ ወይ ቢትዊን 0 ኤንድ 1 በዋይ አክሲስ ላይ ማለት ነው። ስለዚህ 0 ሃፍን ነው። ወይን ኤክስ ኢዝ ኔጌቲቭ 1/3 ይህን በግምት ነው፣ 3 መክፈል ነው። ከ0 እስከ ኔጌቲቭ 1 ያለውን 3 ክፈሉና ኔጌቲቭ 1/3 ውሰዱ። ዘ ቫሊዩ ኦፍ ዋይ 0 ይቺ ፖይንት ናት። በሁለቱ የሚያልፍ ስትሬት ላይን ስሩ። ይሄ ስትሬት ላይን አለ። እንግዲህ ዶሜን ኤንድ ሬንጅ ለመፈለግ ለምሳሌ አባብ ዘ ኤክስ አክሲስ ወደ ላይ ብንሄድ የትኛውም የዋይ ቫሊዩ ሆሪዞንታሊ ብናሰምር የትኛውም ከፍተኛ የዋይ ቫሊዩ ላይ ሆሪዞንታል ላይን ብንዝ ይህን ላይን አቋርጦት ይሄዳል። ያ ማለት ነው ፖዘቲቭ ሪል ነምበር 0 ይሆናል። ወይን ኤክስ ኢዝ ኢኳል ቱ ኔጌቲቭ 1/3 ከኔጌቲቭ ዳይሬክሽን ወደ ታች የፈለጋችሁትን ኔጌቲቭ ቫሊዩ ኦፍ ዋይ ውሰዱ። ሆሪዞንታል ብታሰምሩት ግራፉን ይነካዋል። ኮረስፖንዲንግ ኤክስ ቫሊዩ እናገኛለን ማለት ነው። ዶሜን የምንለው ኤክስ ቫሊዩ ነው። የትኛውም ኤክስ ቫሊዩ ግራፉን በቨርቲካል ላይን ነው ይህንን ላይን የሚነካውን የምናገኘው። ስለዚህ የትኛውም ኤክስ ቫሊዩ ይህን ላይን ያቋርጠዋል። በፖዘቲቭም በኔጌቲቭም 0 ይሆናል። ዋይ ኢዝ ኢኳል ቱ ሃፍ። ስለዚህ ዶሜን ኤንድ ሬንጅ ሪል ነምበር ያልንበት ምክንያት ይሄ ነው። ግራፉንም እንድታውቁት ነው። ይሄ ዋይ ኢዝ ኢኳል ቱ 3/2 ኤክስ ፕላስ ሃፍ የሚለው ግራፍ ነው። ወይም 3x ማይነስ 2y ፕላስ 1 ኢዝ ኢኳል ቱ 0 የሚለውን ግራፍ ይህን እናገኘን ነው። እንግዲህ ኦል ፕሮፐርቲስ የምንለው እነዚህን ነው። ስለዚህ ወደ ቢ እንሄዳለን። ኦኬ ቢ ኤክስ ኦቨር 4 ፕላስ ዋይ ኦቨር 2 ኢዝ ኢኳል ቱ 1 ነው። ይህን ኢኩዌሽን ታስታውሳላችሁ። ኢንተርሰፕት ፎርምስ ኦፍ ኢኩዌሽን ኦፍ ኤ ላይን። ይሄ 4 ኤክስ ኢንተርሰፕት ነው፣ 2 ዋይ ኢንተርሰፕት ነው። ስለዚህ ኤክስ ኦቨር ኤክስ ኢንተርሰፕት ፕላስ ዋይ ኦቨር ዋይ ኢንተርሰፕት ኢዝ ኢኳል ቱ 1 ኢዝ ኢንተርሰፕት ፎርም ኦፍ ኢኩዌሽን ኦፍ ኤ ላይን። ስለዚህ ሂር ዘ ኤክስ ኢንተርሰፕት ኢዝ 4 በፖይንት ስገልጹት 4 0 ነው ማለት ነው። ኤንድ ዋይ ኢንተርሰፕት ኢዝ 2 ማለትም ዌን ኤክስ ኢዝ 0 ዋይ ኢዝ 2 ነው። ይህንን ታውቃላችሁ። ስለዚህ ይህንን ወደ ስሎፕ ኢንተርሰፕት ፎርም ኦፍ ስቲ ቀይሩት። መልቲፕላይ ባይ 4 የአራትና የሁለት ኤልሲኤም 4 ስለሆነ 4 ታይምስ ኢን ብራኬት ኤክስ ኦቨር 4 ፕላስ ዋይ ኦቨር 2 ኢዝ ኢኳል ቱ 1 ታይምስ 4 ነው። ሁለቱንም ወገን በአራት አባዛሁት ማለት ነው። ይሄ ኤክስ ነው 4 ባይ 4 ስለሚጠፋ ፕላስ 2 ዋይ ነው ቢኮዝ ባይ 2 1 ባይ 2 2 ነው። 2 ታይምስ ዋይ 2 ዋይ ይመጣል ኢዝ ኢኳል ቱ 4 ይመጣል። ዚስ ኢዝ 2 ዋይ ኢዝ ኢኳል ቱ ኔጌቲቭ ኤክስ ፕላስ 4 ይመጣል። ዋይ ኢዝ ኢኳል ቱ
ኔጌቲቭ 1 ኦቨር 2 ኤክስ ፕላስ ኦቨር 2 ስታደርጉት ዋይ ኢዝ ኢኳል ቱ ኔጌቲቭ 1 ኦቨር 2 ኤክስ ፕላስ 4 ኦቨር 2 ኢዝ 2 ይመጣል። አያችሁ ዋይ ኢንተርሰፕት 2 ናት። እዚህ ጋር ያመጣናት ከዚህ ቀጥታ የወሰና ማለት ነው። ስለዚህ ዘ ዋይ ኢንተርሰፕት ኢዝ 2 ነው። ኤክስ ኢንተርሰፕትን ለማግኘት ደግሞ ዋይ መስት ቢ 0። ዋይን 0 ብታደርጉት 0 ኢዝ ኢኳል ቱ ኔጌቲቭ ሃፍ ኤክስ ፕላስ 2 አድርጋችሁ ኢኩዌት ብታደርጉት ይሄንን ታገኛላችሁ። ኤክስ ኢኳል ቱ 4 ታገኛላችሁ። ሂር ሌላው የሚጠቅመን ነገር በዛ አጻጻፍ ዘ ስሎፕ ኤም ኢዝ ኢኳል ቱ ኔጌቲቭ 1 ኦቨር 2 ነው። ስሎፑ ኔጌቲቭ ነው ማለት ዘ ፈንክሽን ኢዝ ኤ ዲክሪዚንግ ፈንክሽን። ዚስ ኢምፕላይዝ ዛት በቀጥታ ኤም ኢዝ ኢኳል ቱ ኔጌቲቭ የሚያመለክተን ዘ ፈንክሽን ወይም ዘ ሊኒየር ፈንክሽን ያው ሊኒየር መሆኑ ተገልጾላቸዋል ኢዝ ዲክሪዚንግ። ዶሜን እና ሬንጅ ቅድም እንደነገርኳችሁ ነው። ለማንኛውም ሊኒየር ፈንክሽን ዘ ዶሜን ኤንድ ሬንጅ ኢዝ ዘ ሴት ኦፍ ኦል ሪል ነምበርስ። ስለዚህ ያንኑ ነው የምጽፈው ማለት ነው። እሺ እንግዲህ ዶሜን እንደነገርኳችሁ ፎር ኤኒ ሊኒየር ፈንክሽን ሴት ኦፍ ሪል ነምበር ነው። ሬንጁም ዘ ሴት ኦፍ ሪል ነምበርስ ነው። ለዚህ እንግዲህ ጊዜ አናጠፋም። ሲ ላይ የተሰጠው ዋይ ኢዝ ኢኳል ቱ ኔጌቲቭ ኤክስ ፕላስ 3 ኦቨር 2 ስትሬት ላይን የሚሰጠን ሊኒየር ኢኩዌሽን የምናየው ነገር ከዚህ አጻጻፍ የመጀመሪያ ማወቅ የሚገባን ስሎፑ ነው። ዘ ስሎፕ ኢዝ ኔጌቲቭ 1። ስሎፕ ኔጌቲቭ 1 ማለት ደግሞ ሌስ ዛን 0 ነው። ኢፍ ኢት ኢዝ ሌስ ዛን 0 ዘ ፈንክሽን ኢዝ ኤ ዲክሪዚንግ ፈንክሽን። ስለዚህ ኢት ኢዝ ዲክሪዚንግ ብለን መልስ ሰጣለን ማለት ነው። ስለዚህ እዚህ ላይ ስሎፑን አገኘን፣ ዲክሪዚንግ መሆኑን ተናገርን። አሁን ደግሞ ኢንተርሰፕቶቹን እንፈልጋለን። ዋት አር ዘ ኢንተርሰፕትስ? መጀመሪያ ኤክስ ኢንተርሰፕት እንፈልግ። እንዲህ ኤክስ ኢንተርሰፕት ዋይ መስት ቢ 0 ብለናል። ዋይ 0 ማለት 0 ኢዝ ኢኳል ቱ ኔጌቲቭ ኤክስ ፕላስ 3 ኦቨር 2 ነው። and this implies that ኔጌቲቭ ኤክስ ፕላስ 3 ኦቨር 2 ኢዝ ኢኳል ቱ 0 አድርገን መስራት ነው። ስለዚህ ይህንን ስትሰሩት ኔጌቲቭ ኤክስ በግራ በኩል ኢዝ ኢኳል ቱ ኔጌቲቭ 3 ኦቨር 2 subtracting 3 over 2 from both sides of the equation and multiplying by negative 1 x is equal to positive 3 over 2 ነው። ይህንም በፖይንት ስጽፉት when x is 3 over 2 the value of y is 0 ነው። እንግዲህ x ኢንተርሰፕት በፖይንት ፎርም እና እዚህ ካልኩሌት ባደረግነው y is equal to 0 አድርገን እዚህ ነው። this is the value of x where the graph crosses the x axis ማለት ነው። y ኢንተርሰፕት እዚሁ ቀጥታ ከተሰጠ ኢኩዌሽን አለ። y ኢንተርሰፕት means x is equal to 0 ነው። ስለዚህ x is equal to 0 implies y is equal to 3 over 2 ነው። y is equal to negative 0 plus 3 over 2 መሆን ነው። ይህን እንኳን ብንጠቀም plus 3 over 2 ማለት ነው። and this is equal to 3 over 2 ነው። በፖይንት ስጽፉት when x is 0 y is positive 3 over 2። ስለዚህ ይህንን አግኝተናል ነው። እንግዲህ ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት በቁጥር ስናያቸው እኩል ናቸው። 3 over 2 3 over 2 ነው። ግን ኤክስ ኢንተርሰፕት በፖይንት ስንጽፈው ኤክስ ቫሊዩ ማለት ነው። ኤክስ ኢንተርሰፕት 3 over 2 0 ይመጣል ማለት ነው። ዋይ ኢንተርሰፕት ጋር ግን ዘ ቫሊዩ ኦፍ ዋይ when x is 0 ማለታችን ነው። ስለዚህ ይሄ ከፍተኛ ልዩነት እንዳላቸው እንድታውቁ ነው። ቀጥሎ ዶሜን ኤንድ ሬንጅ ያው ቅድም እንደነገርኳችሁ ለማንኛውም ሊኒየር ፈንክሽን ዘ ዶሜን ኤንድ ሬንጅ ቢካምስ ሆሪዞንታል ላይን ከሆነ ሬንጁ ኮንስታንት ሊሆን ይችላል። ስለዚህ ከዛ በተረፈ ግን ዘ ሬንጅ ዘ ሴት ኦፍ ኦል ሪል ነምበርስ ይሆናል ማለት ነው። ዶሜን ኤንድ ሬንጅ አዝ ዩዥዋል እንደጠቀስኩላችሁ ሊኒየር ፈንክሽን እስከሆነ ድረስ ደግሞ ይሄ ደግሞ ዲክሪዚንግ ሊኒየር ፈንክሽን እስከሆነ ድረስ ኤክስ ካን ቢ ኤኒ ሪል ነምበር and the value of y can be any real number, so the domain and range becomes the set of all real numbers ይመጣል ማለት ነው። አሁን ወደ ዲ እንሄዳለን። ዲ ላይ የተሰጠው y is equal to -3 ነው። ይሄ ማለት ምን ማለት ነው? This is directly equivalent to y is equal to 0x - 3 ማለት ነው። በዚህ አይነት ከጻፍ ነው ስሎፓችን 0 ማለት ነው። ሂር እንግዲህ እዚህ ጋር በደንብ የምታውቁት m is equal to 0 ስሎፓችን 0 ነው። this is neither increasing nor decreasing አሁን እየጨመረ የሚመጣ ወይም እየቀነሰ የሚመጣ ግራፍ አይደለም። ስትሬት ላይኑ ሆሪዞንታል። ስለዚህ it is neither increasing nor decreasing። ስለዚህ ስሎፑ 0 ነው ማለት is neither increasing nor
ዲክሪዚንግ ነው። ስለዚህ እየጨመረ የሚመጣ ወይም እየቀነሰ የሚመጣ ብለን ልንለው አንችልም ማለት ነው። እንግዲህ the domain is the set of all real numbers. The range becomes only -3 or simply y is equal to -3 ማለት ነው። ይሄ ማለት ነው ሬንጁ በቃ ፊክስድ ነው። the value of y is -3 ነው። አንድ ብቻ ነው ሬንጅ። ስለዚህ many to one ፈንክሽን ነው ይሄ የሚባለው። ወደ ቀጣዩ ጥያቄ እንሄዳለን። ኦኬ ተማሪዎች 15ኛውን ጥያቄ ጽፌላችኋለሁ። 15ኛው ጥያቄ for each of the following quadratic functions determine the vertex, domain and range, axis of symmetry and orthogonal axis, x-intercept or intercepts if there exists, and y-intercept, the maximum or minimum point and maximum or minimum value. Now the interval where f of x is increasing or decreasing. ፈንክሽናችን እንግዲህ ኢንክሪዚንግ የሆነበትን ኢንተርቫልና ዲክሪዚንግ የሚሆንበትን ኢንተርቫል መግለጽ ነው። ይሄ ሁለቱንም በአንድ ኳድራቲክ ፈንክሽን ላይ ይታያሉ። ምክንያቱም ፓራቦላ ስለሆነ አንድ ጊዜ ይወጣል፣ ሌላ ጊዜ ይወርዳል፣ ወይም አንድ ጊዜ ይወርዳል፣ ሌላ ጊዜ ይወጣል። እንግዲህ አፓርት ፓራቦላ እና ዳውንዋርድ ፓራቦላ ብቻ ነው ያሉን። ግራፋቸው ኳድራቲክ ፈንክሽንስ ግራፍ እነዚህ ናቸው። and that depends on the coefficient of x squared. ያ ኔጌቲቭ ከሆነ ዳውንዋርድ ፓራቦላ ነው፣ ፖዚቲቭ ከሆነ አፕዋርድ ፓራቦላ ነው። ስለዚህ በጣም በርካታ ነገሮች ስለ አንድ ኳድራቲክ ፈንክሽን መናገር እንችላለን። ስለዚህ ለእያንዳንዳቸው ሶሉሽኑን እኒ ኦኬ ኤፍ ኦፍ ኤክስ ኢኳል ቱ -2 ኢንቱ ኤክስ ፕላስ 1 ዘ ሆል ስኩዌርድ -3 የመጀመሪያው ኤ ነው፣ ወይም ሮማን ነምበር 1 ለሚለው ነው። ይህ ፈንክሽን የተሰጠን ለእነዚህ የተዘረዘሩትን ጸባዮች የዚህ ኳድራቲክ ፈንክሽን ጸባዮችን የሚያመለክቱ በቅደም ተከተላቸው ማስቀመጥ ነው። ስለዚህ የኤ ስኩዌርድ ተርሙን 0 የሚያደርገው -1 ነው። -1 + 1 0 ስለሚመጣ የ0 ነው። በዚህን ጊዜ ዘ ቫልዩ ኦፍ y ቢካምስ -3። ከዚህ አጻጻፍ በቀላሉ ቨርቴክሱን እናነባዋለን። ቨርቴክሱን ኢሚዲየትሊ መጻፍ ስለምንችል ያቺ ቨርቴክስ ደግሞ በጣም ብዙ ነገር ነው የምትነግረን። ስለዚህ ቢ ላይ የተጠየቀው ዶሜን ኤንድ ሬንጅ ነው። እዚህ ላይ ዘ ዶሜን ኦፍ ኤኒ ኳድራቲክ ፈንክሽን ኢዝ ኦል ሪል ነምበር። ይህንም ማወቅ አለባችሁ። የመጀመሪያው ዶሜን ኦፍ ኤኒ ኳድራቲክ ፈንክሽን ኢዝ ዘ ሴት ኦፍ ኦል ሪል ነምበር። ያን ማወቅ አለባችሁ። ሬንጁ ነው እንግዲህ የሚለያየው። ሬንጅ ዲፔንድስ ኦን ዘ ቫሊዩ ኦፍ ዋይ አት ዘ ቨርቴክስ ነው እና ይሄ ኔጌቲቭ ኮኤፊሽንት ኦፍ ኤክስ ስኩዌርድ ነው ያለው። -2 ኢዝ ኮኤፊሽንት ቢኮዝ -2 ኢዝ ሌስ ዛን 0 ዘ ፓራቦላ ኦፕንስ ዳውንዋርድ። ይችን ማወቅ አለ። ቢኮዝ ዘ ኮኤፊሽንት ኦፍ ኤክስ ስኩዌርድ ኢዝ -2 ኢዝ ሌስ ዛን 0። ስለዚህ ኢት መስት ቢ ዳውንዋርድ ፓራቦላ፣ ወደ ታች ነው ያለው ማለት ነው። ወደ ታች ከሆነ ደግሞ የተዘቀዘቀ ፓራቦላ ከሆነ ደግሞ ማክሲመም ቫሊዩ እና ማክሲመም ፖይንት ነው ያለው። ስለዚህ ማክሲመም ቫሊዩ ካለው ሬንጃችን ዋይ ኢዝ ሌስ ዛን ኦር ኢኳል ቱ -3 ነው። ስለዚህ ዘ ሬንጅ ኢዝ አውቶማቲካሊ ዋይ ኢዝ ሌስ ዛን ኦር ኢኳል ቱ -3 የሚለውን እናገኘዋለን ማለት ነው። ወይም ፍሮም -ኢንፊኒቲ አፕ ቱ -3 -3ን ኢንክሉድ ያደርጋል። በዛ አይነት ልንጽፈው እንችላለን። ይህን ደግሞ ቀጥታ ከቨርቴክሱ እናገኘዋለን። ሶስተኛው ሲ ላይ የተጠየቅነው ደግሞ አክሲስ ኦፍ ሳይሜትሪ እና ኦርቶጎናል አክሲሶቹን የተጠየቅ። ስለዚህ አክሲስ ኦፍ ሳይሜትሪ ፓራቦላውን ሁለት እኩል ቦታ የሚከፍለው ላይን ማለት ነው። ያ ላይን ደግሞ በቨርቴክሱ የሚያልፈው ቨርቲካል ላይን ይሆናል። ኤክስ ኢዝ ኢኳል ቱ -1። ይሄ this is x is equal to -1 is axis of symmetry። ኦርቶጎናል አክሲስ ደግሞ ለx equal to -1 ፐርፔንዲኩላር የሆነ በቨርቴክሱ የሚያልፍ ማለት ነው። ያ ደግሞ ሆሪዞንታል ላይን ነው። and that horizontal line is y is equal to -3። ዲ ላይ የተጠየቃችሁ ደግሞ ኤክስ ኢንተርሰፕት ኦር ኢንተርሰፕትስ ፈልግ ነው። ኢንተርሰፕት ኦር ኢንተርሰፕትስ ሊሆኑ ይችላሉ፣ ከአንድ በላይ ኖሮች። ዋይ ኢንተርሰፕት ግን አንድ ብቻ ነው ያለው። ስለዚህ ይህንን ዋይ ኢዝ ኢኳል ቱ 0 ማድረግ ነው። ኤፍ ኦፍ ኤክስ ማለት ዋይ ማለት ነው። 0 ኢዝ ኢኳል ቱ -2 ኢንቱ ኤክስ ፕላስ 1 ዘ ሆል ስኩዌርድ -3 ነው። ወይም -2 ኢንቱ ኤክስ ፕላስ 1 ዘ ሆል ስኩዌርድ -3 ኢዝ ኢኳል ቱ 0። ከዚህ አጻጻፍ ኤክስ ኢንተርሰፕት እንዴት እንደምታገኙ ላሳያቸው። ኤክስ ፕላስ 1 ዘ ሆል ስኩዌር ታይምስ -2 አለዚህ ኢዝ ኢኳል ቱ +3 አዲንግ 3 ነው። ለኔጌቲቭ 2 አካፍሉት። ኤክስ ፕላስ 1
the whole squared is equal to 3 over negative 2 ማለት እዚህ ላይ it's impossible. The square of a number cannot be negative. ይሄ እኮ x plus 1ን ስኩዌር ስናደርገው ኔጌቲቭ 3 over 2 መጣ ማለት ነው። and this is impossible. ስለዚህ no x intercept ነው። no x intercept ፓራቦላው x አክሲስን አያቋርጠውም ነው። አሁን y intercept ለማግኘት ደግሞ x must be 0. ስለዚህ ኔጌቲቭ 2 ኢንቱ ኤክስ ፕላስ 1 ዘ ሆል ስኩዌር ማይነስ 3 ኢዝ ኢኳል ቱ ዋይ ነው የሚመጣው። ስለዚህ ዋይን ለማግኘት ለኤክስ 0 መተካት ነው። ኔጌቲቭ 2 ኢንቱ 0 ፕላስ 1 ዘ ሆል ስኩዌር ማይነስ 3 ኢዝ ኢኳል ቱ ዋይ ነው። 0 ፕላስ 1 ኢዝ 1 1 ስኩዌርድ ኢዝ 1 1 ታይምስ ኔጌቲቭ 2 ኢዝ ኔጌቲቭ 2 ማይነስ 3 ኢዝ ኢኳል ቱ ዋይ ይመጣል። ስለዚህ y is equal to negative 5. ስለዚህ y ኢንተርሰፕትን አገኘን። በፖይንት ስንገልጸው when x is 0 y is negative 5. ማክሲመም ቫሊዩ እና ማክሲመም ፖይንት ልዩነታቸው በጣም ትንሽ ነው። ፖይንት በፖይንቷን ማስቀመጥ ነው። ቨርቴክሷ ማክሲመም ናት፣ ምክንያቱም ዳውንወርድ ፓራቦላ ነው። ማክሲመም ፖይንት ለሚለው is negative 1 negative 3 ነው። ማክሲመም ቫሉ ለሚለው ደግሞ ኔጌቲቭ 3 ማስቀመጥ ነው። ከቨርቴክሱ ላይ ማክሲመም ቫሉ ኢዝ ኔጌቲቭ 3። የሚቀጥለው ደግሞ ኤፍ ጊቭ ዘ ኢንተርቫል ዌር ኤፍ ኦፍ ኤክስ ኢዝ ኢንክሪዚንግ ኤንድ ዲክሪዚንግ። ስለዚህ የሚጨምርበትንና ኢንተርቫልና የሚቀንስበትን ኢንተርቫል አስቀምጥ ነው። ይህንን በቀላሉ ለማስረዳት የሚከተለውን ዲያግራም ላሳያችሁ። ለምሳሌ ይህንን ኤክስ አክሲስና ዋይ አክሲስ አይዲያ እንዲኖራችሁ ነው። 0 ኔጌቲቭ 1 ኔጌቲቭ 3 ሰምዌር ሂር ነው። when x is ኔጌቲቭ 1 ዘ ቫልዩ። ስለዚህ ግራፉ ዳውንወርድ ፓራቦላ ነው። እዚህ ኔጌቲቭ 5 ላይ ዋይ ኢንተርሰፕት ያቋርጠዋል ብለናል። ይሄ ነው ግራፋችን፣ የዚህ አይነት ነው። ይሄ ከሆነ ደግሞ ኢንክሪዚንግ ማለት as we go to the right or as x increases the value of y ኢንክሪዝ የሚያደርግበት ኢንተርቫል ነው። ስለዚህ ፍሮም ኔጌቲቭ ኢንፊኒቲ እስከዚች ፖይንት እስከ ኔጌቲቭ 1 ድረስ እየጨመረ ይመጣል። ከኔጌቲቭ 1 በኋላ ደግሞ ወደ ፖዘቲቭ ኢንፊኒቲ ስንሄድ እየቀነሰ ወይም ዲክሪዝ እያደረገ ይሄዳል። ያንን ነው የምጽፈው። ሶ ዘ ፈንክሽን ኢንክሪዝስ ኢን ዘ ኢንተርቫል ፍሮም ኔጌቲቭ ኢንፊኒቲ አፕ ቱ ኔጌቲቭ 1 ኤንድ ዲክሪዝስ ፍሮም ኔጌቲቭ 1 አፕ ቱ ፖዘቲቭ ኢንፊኒቲ ብለን እናስቀምጣለን ማለት ነው። ስለዚህ አሁን ያስረዳኋችሁን ነው እዚህ ላይ የጻፍኩት። ስለዚህ ዘ ፈንክሽን ቫሊዩ ኢንክሪዝስ ኢን ዚስ ኢንተርቫል ፍሮም ኔጌቲቭ ኢንፊኒቲ አፕ ቱ ኔጌቲቭ 1 ባለው ዶሜን ውስጥ ወይም ኤክስ ቫሊዩ ውስጥ እየጨመረ ይሄዳል። ዌራዝ ከኔጌቲቭ 1 በኋላ ደግሞ እየቀነሰ ይወርዳል። ግራፉ እየወረደ ይመጣል። ስለዚህ it decreases። እንግዲህ this is all about the properties of the first quadratic function። አሁን ወደ ሁለተኛው ሮማን ነምበር 2 እንሄዳለን። ኦኬ፣ ሁለተኛው ሮማን ነምበር 2 f of x equals 3x squared minus 6x minus 2 ነው። ይሄ ጀነራል ፎርም ኦፍ ኳድራቲክ እና የተሰጠን። ስለዚህ ይህንን ወደ a into x plus some number b the whole squared plus c ወደዛ ፎርማት መቀየር አለብን ማለት። ፋክተር አውት 3ን ፋክተር አውት አድርጉ። ስለዚህ x ስኩዌር 3 ታይምስ x ስኩዌር 3x ስኩዌር ስለሆነ ማይነስ 2x፣ ምክንያቱም 3 ታይምስ ኔጌቲቭ 2 ኔጌቲቭ 6x ማይነስ 2 ኦቨር 3 ይመጣል። ሶስትን ፋክተር አውት ካደረግን በኋላ we have to complete the square in x ለሁለቱ ተርሞች x ስኩዌር ማይነስ 2x ለሚለው ፐርፌክት ስኩዌር ማድረግ ነው። ስለዚህ ፐርፌክት ስኩዌር ለማድረግ ደግሞ ሃፍ ኦፍ ቢ ዘ ሆል ስኩዌርድ መደመር ነው። ስለዚህ 3 ኢንቱ ኤክስ ስኩዌርድ ማይነስ 2x and half of negative 2 is negative 1 negative 1 squared is positive 1 ነው። ባላንስ ለማድረግ ማይነስ 1 ነው። እዚህ ማይነስ 2 ኦቨር 3 ነው። አሁን ይሄ ፐርፌክት ስኩዌር ሆነልን and this is equal to 3 into ይሄ ከርሊ ብራኬት this is x minus 1 the whole squared ማለት ነው። this is minus 5 over 3 ይመጣል። ይሄንንም ስለሚያባዛ ነው ብራኬት። ሁለት ተርሞች ነው ያለው። ሁለቱንም ተርሞች በ3 አብዙት and this is equal to 3 times x minus 1 the whole squared minus 5 ይመጣል። ከዚህ ቨርቴክሱን ማንበብ እንችላለን። therefore a ቨርቴክሱን ነው። ቨርቴክስ v is when the square term is 0 ስለዚህ 1 ይሆናል ማለት። በዚህን ጊዜ y becomes negative 5
The coefficient of x squared is positive. 3 is greater than 0. አፓርት ፓራቦላ መሆኑን ገለጸ። ቨርቴክሱን አገኘ። ስለዚህ ዶሜናችን ለማንኛውም ኳድራቲክ ፈንክሽን the set of all real numbers ነው። ሬንጃችን ደግሞ አፓርት ፓራቦላ ስለሆነ y is greater than or equal to -5። ኦኬ አክሲስ ኦፍ ሳይሜትሪ ቨርቴክሱ ላይ ማንበብ ነው። x is equal to 1። ኦርቶጎናል አክሲስ y is equal to -5። ዲ ኤክስ ኢንተርሰፕት ኤንድ ዋይ ኢንተርሰፕት ነው። ይሄ ዋይን 0 አድርገን መስራት ነው ያለብን። y is equal to 3x² - 6x - 2 ወይም በዚህኛው ፎርማት ስንጽፈው 3 into x - 1 the whole squared - 5 ነው። ይሄንን is equal to 0 አድርገን መስራት ነው። ስለዚህ 3 into x - 1 the whole squared - 5 is equal to 0 አድርጋችሁ ስትሰሩት 3 into x - 1 the whole squared is equal to +5 ይመጣል። ስለዚህ ኦቨር 3 ማድረግ ነው። x - 1 the whole squared is equal to 5/3 ይመጣል። dividing both sides by 3 ስለዚህ ስኩዌርድ ተርሙ ይሄን ስኩዌር ስናደርገው ፖዚቲቭ መጣ ማለት taking the square root of both sides x - 1 is equal to square root of 5/3 ይሄ ፕላስ ኦር ማይነስ ነው። the positive square root of 5/3 and the negative square root of 5/3 ይመጣል ማለት ነው። ምን ማለት ነው? ይሄ x is equal to -1ን adding 1 to both sides 1 plus or minus square root of 5/3 ይመጣል ማለት ነው። እንግዲህ ኤክስ ኢንተርሰፕቶችን ሁለት ናቸው። አንድ ጊዜ በፕላስ አንድ ጊዜ በማይነስ። በፖይንት ስጽፉት 1 plus square root of 5/3, 0 ወይም 1 minus square root of 5/3, 0 ማለት ነው። ኤክስ ኢንተርሰፕቶችን እዚህ አገኘን ነው። ዋይ ኢንተርሰፕቱ ደግሞ ቀላል ነው። ዋይ ኢንተርሰፕቱን ለማግኘት የጀነራል ፎርሙ ይቀለናል። ስለዚህ ኤክስን 0 ማድረግ ብቻ ነው። ስለዚህ ዋይ ኢዝ ኢኳል ቱ 3 0 ስኩዌርድ ማይነስ 6 ታይምስ 0 ማይነስ 2 ነው። ይሄ 0 ይመጣል፣ ይሄ 0 ማይነስ 2 ይመጣል ማለት ነው። and this is y is equal to -2 በፖይንት ብጽፉት when x is 0 y is -2 ማለት ነው። እንግዲህ አፓርት ፓራቦላ ብያቸዋለሁ because the coefficient of x squared is positive። ስለዚህ ሚኒመም ፖይንት እና ሚኒመም ቫልዩ ነው። ፖይንቷ ቨርቴክሷ ናት። when x is 1 y is -5 ነው። ሚኒመም ቫልዩ ደግሞ -5 ነው። ኦኬ ስለዚህ ኢ ደግሞ ኢንክሪዚንግ የሚያደርግበትና ዲክሪዝ የሚያደርግበትን ኢንተርቫል ግለጽ ነው። ስለዚህ ግራፉ when x is 1 -5 ይላል። ስለዚህ ከዚች ነው እንደዚህ መጥቶ ነው ግራፉ የሚመለሰው። ስለዚህ የዚህ አይነት ግራፍ ስለሆነ መጀመሪያ ዲክሪዝ ነው የሚያደርገው፣ በኋላ ኢንክሪዝ ነው። ስለዚህ ኢት ዲክሪዝስ፣ የመጀመሪያው ዲክሪዝስ ነው ኢን ዘ ኢንተርቫል ፍሮም -ኢንፊኒቲ አፕ ቱ ይቺ ኤክስ ቫሊዩ 1 ናት። እስከ 1 ድረስ እየወረደ ይመጣል። አንድ ላይ ቨርቴክሱን ያገኛል። ኤንድ ኢንክሪዝስ ኢን ዘ ኢንተርቫል ፍሮም 1 አፕ ቱ ፖዚቲቭ ኢንፊኒቲ። ከዛ በኋላ ደግሞ እየወጣ የሚመጣ ግራፍ ነው። እንግዲህ ለዛሬ እዚህ ላይ ይበቃናል። ቻው።